አቤት እግዚአብሔር ሆይ ስለ ሁሉም ነገር አመሰግናለሁ። አቤት ብርድ፣ አቤት ስኖ ደግሞ መጣ። አሁን ሳምንቱን በሙሉ በብርድ እዚህ ቁርፍጥ ብዬ ነበር። አሁን ደግሞ ስኖ መጣ። እንግዲህ ጌታ ሆይ እንኳን ነጭ አወረድክ፣ ጥቁር ብታወርድ ኖሮ ሰው ለሰው አይተያይም ነበር። ነጭ ስላረከው በረዶን አመሰግናለሁ። እኔ ጌታ ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ጌታ ሆይ